ሰላም ጤና ይስጥልኝ እንደምን አላችሁ? ይህ የ9ኛ ክፍል ሂስትሪ ዩኒት 7 Peoples and States in Pre-Colonial Africa and the Transatlantic Slave Trades up to 1800 የሚለው ዩኒት ነው። በዚህ ዩኒት ውስጥ እንግዲህ በባለፈው ክላስ ፓርት 1 አይተናል። በዛሬው ዕለት ደግሞ ፓርት 2 እናያለን ማለት ነው። ፓርት 2 እንግዲህ ከካኔም ቦርኑ ጀምሮ እስከ ትራንስአትላንቲክ ስሌቭ ትሬድ እስከሚለው እናያለን ማለት ነው። ሶ በዛሬው ክላስ ውስጥ ከሚኖሩ ቶፒኮች መካከል ካነም ቦርኑ ማን እንደሆነች እናያለን። ሃውሳ ስቴት፣ ኮንጎ፣ ዚምባብዌ፣ ሙታፓ፣ ኮይ ኮይ ሳን ኤንድ ትራንስአትላንቲክ ስሌቭ ትሬድ የሚሉትን የምናይ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉት። አብራችሁ ቆዩ። መልካም ቆይታ። ሶ በዚህ ቪዲዮ እንግዲህ ከካነም ቦርኑ ጀምረን ነው የምንመማረው ማለት ነው። በባለፈው ደግሞ ከማሙሉክ ኢጂፕት ጀምሮ እስከ ሶንጋይ ድረስ ያሉትን በፓርት 1 አይተን ነበር ማለት ነው በባለፈው ክላሳችን። በዛሬው ደግሞ ካነም ቦርኑ ጀምረን ትራንስአትላንቲክ ስሌቭ ትሬድ እስከሚለው ድረስ እንመማራለን ማለት ነው። ካነም ቦርኑ Kanem emerged around the 9th century in the region to the north of Lake Chad. እንግዲህ ቻድ የሚባል ሐይቅ አለ። ከሌክ ቻድ በኖርዝ በኩል ወይም በሰሜን አቅጣጫ ከፍ ብሎ በ9ኛው መቶ ክፍለ ዘመን የተመሰረተች ስቴት ነች ማለት ነው ካነም ማለት። It was founded by a group of pastoral community. Pastoral community ማለት እንግዲህ እነዚህ የእርባታ ስራ የሚሰሩ ማለት ነው። ወይም ከብቶችን በማጋጥ የሚተዳደሩ ማለት ነው። ወይም በከብት እርባታ የሚተዳደሩ ፓስቶራል ኮሚኒቲ ምንላቸው ማለት ነው። Trades were important. Okay, trade was important for Kanem's greatness. ለካነም እድገት መሰረት ምን ነበረ? ትሬድ ነበረ። Kanem's army kept the trade routes safe and collected tax from the trader. ትሬድ እንግዲህ ለካነም እድገት መሰረት ነው ካል እንዴት ማለት ነው? መርቻንቶችን ታክስ በማስከፈል ከሚገኘው ገቢ ነው ማለት ነው እድገቷ የተመሰረተው። then the Safua royal family ruled Kanem from the 9th century to the 19th century. ተመልከቱ እንግዲህ ሰፉዋ የተባለ ግሩፕ ነው ወይም ሮያል ፋሚሊ ነው። ከ9ኛው መቶ ክፍለ ዘመን ይዞ እስከ 19ኛው መቶ ክፍለ ዘመን ድረስ ካነምን ሲያስተዳድርና ሲገዛ የነበረ። The ruling family was a Muslim dynasty. እንደ ሌሎች እስካሁን እንዳያናቸው ሙስሊም ዳይናስቲ ነው። After bornu became a province of Kanem, ቦርኑ ማለት የማን ግዛት ነው? የካነም ግዛት ነበረ። The empire was often called Kanem bornu. ምን ማለት ነው? እንግዲህ መጀመሪያ ስለ ካነም ነበር ስናወራ የነበረው። ቦርኑ የሚባለው ፕሮቪንስ ወይም ክልል ወይም ግዛት የካነም አካል ከሆነ በኋላ ኤምፓየሩ ስሙ ተቀየረ። ስሙ ማን ተባለ? ካነም ቦርኑ። ካነም ቦርኑ። Okay, the Bulula people conquered part of the Kanem on the northeast sides of Lake Chad in the late 14th century. Okay, እንግዲህ በ14ኛው መቶ ክፍለ ዘመን ቡላላ የተባለ ህዝብ ካነምን ወሮ ነበር ማለት ነው። መቼ? በ14ኛው መቶ ክፍለ ዘመን መጨረሻ አካባቢ ማለት ነው። እንዲሁም ከወዴት ነው የመጡት እነዚህ ቡላላ የሚባሉ ፒፕሎች? በኖርዝ ኢስት ሳይድስ ኦፍ ሌክ ቻድ ወይም ካነም ካለችበት በኖርዝ ኢስት በኩል ማለት ነው። በት ማይ ኦር ሱልጣን እንደማለት ነው። እንግዲህ ማይ የማዕረግ ስም ነው ወይም ሱልጣን ማለት ነው። ለሙስሊም ሩለሮች የሚሰጥ ማዕረግ ነው። ማይ ኢንድሪስ አሉማ ኦር ሱልጣን ኢንድሪስ አሉማ who ruled Kanem from 1580 to 1670 reconquered the lost territory and extended the empire to its great size. ተመልከቱ። አሁን ኢንድሪስ የተባለ ሰው ማነው ስሙ? ኢንድሪስ አሉማ የተባለ ሰው መጀመሪያ በስተሰሜን ምስራቅ በኩል መተው የወረሩትን ቡላላ የተባሉ ህዝቦችን መልሶ ኮንካየር በማድረግ ሪኮንካይስት በማድረግ ያጣውን ግዛት ማስመለስ ችሏል። እንዲሁም ግዛቱን የበለጠ ማስፋፋት ችሏል ይለናል። ካነም ቦርኑ probably began to decline because trade center shifted from island routes to the Atlantic coast of the West Africa. እንግዲህ የካነም ቦርኑ የኢኮኖሚ መሰረት ትሬድ ነው ብለናል። ስለዚህ
ካነም ቦርኑ ተጠቀመው የነበረ ትሬድ ሩት ወደ ሌላ አቅጣጫ ስፔሻሊ ወዴት ሽፍት አደረገ? ወደ አትላንቲክ ካስት ኦፍ ዌስት አፍሪካ ሽፍት ማድረጉ ለካነም ቦርኑ ውድቀት መንስኤ ነው ማለት ነው። ስለዚህ ካነም ቦርኑ በምን ወደቀች ካል የትሬድ ሩቱ ወይም የትሬድ ሴንተሩ ሽፍት ማድረጉ ነው። ከአይላንድ ሩት ወደ አትላንቲክ ካስት ሽፍት ማድረጉ ለውድቀቷ ምክንያት ነው እንላለን ማለት ነው። ስለዚህ ካነም ቦርኑ ይችን ትመስላለች። ቀጥሎ የምናየው ሃውሳ ስቴትስ ነው። ሃውሳ ስቴት እንግዲህ በርካታ ናቸው። ስቴትስ ነው የሚለን እንግዲህ the Hausa city state emerged between 1000 and 1280 in the present day Nigeria. አሁኑ ናይጄሪያ የሚባለው ቦታ ላይ የተመሰረተ ስቴትስ ነው። የሃውሳ ሲቲ ስቴት የሚባሉት በዋናነት ከ1000 እስከ 1200 ዓመተ ምህረት አካባቢ ነው ኢመርጅ ያደረገው ማለት ነው ይሄ ስቴት። the people were both nomads and farmer. ኖማድ ማለት ዘላን ማለት ነው። በከብት እርባታ ከቦታ ቦታ ሙቭ እያደረጉ የሚተዳደሩ ሰዎች እንደማለት ነው ኖማድ ማለት። ፋርመር ደግሞ ገበሬዎች ናቸው። ስለዚህ በእነዚህ በኖማዶችና በፋርመሮች የተሞላች ነበረች ማለት ነው። ወይም የሃውሳ ስቴት ፒፕሎች ኖማድ እና ፋርመር ናቸው። the city states were the Kano, Katisna, Zazua or Zaria, Gobir, Kabi, Rano and ዛምፋራ ኦኬ ዛምፋራ እነዚህ እንግዲህ ስንት ናቸው? ወደ 7 ነው ምናምን የሚደርሱ 1 2 3 4 5 6 7 the 7 city states እንላቸዋለን የሃውሳ ስቴቶችን ማለት ነው። ወይም የሃውሳ ሲቲ ስቴቶች ብዛታቸው ስንት ነው? 7 ናቸው። the Hausa people used to build a walled village in order to defend themselves from raider. እንግዲህ የሃውሳ ሲቲ ስቴት ወል ወይም የሆነ አጥር ነገር ይገነባሉ፣ ግንባታ ማለት ነው። የግንባታው ምንድነው አገልግሎቱ? ራሳቸውን ከጥቃት ለመከላከል ነው። ራሳቸውን ዲፌንድ ለማድረግ የሚጠቀሙበት ሜካኒዝም ነበረ። as population increased different village groups together to form the Hausa city state. አይታችኋል። የህዝብ ቁጥሩ እየጨመረ በመጣ ቁጥር ነው እነዚህ ሲቲ ስቴቶች ኢመርጅ እያደረጉ ዴቨሎፕ እያደረጉ ወይም ግሩፕ እየተፈጠረ እያደጉ የመጡት ማለት ነው። ስለዚህ እነ ካኖ፣ እነ ካቲስና፣ እነ ዛዙዋ ኦር ዛሪያ፣ ጎቢር፣ ካቢ፣ ራኖ፣ ዛምፓራ የሚባሉት እንግዲህ ሲቲ ስቴቶች ናቸው። ኢኮኖሚክ አክቲቪቲ ስንመጣ the economy of the Hausa city state was based on agriculture and the trans-Saharan trade. የትራንስ-ሳሃራን ትሬድ እና አግሪካልቸር ነው የሃውሳ ሲቲ ስቴት የእድገት መሰረት ወይም የኢኮኖሚ ምንጭ ማለት ነው። there was a close relation with the Hausa city state and the Kanem bornu. ካነም ቦርኑን ላይ አይተናል። ከካነም ቦርኑ ጋራ ክሎዘር የሆነ በጣም ቅርብ የተቀራረበ ሪሌሽን ወይም ግንኙነት ነበራቸው። Islam spread to Hausa lands from Kanem bornu. ወደ ሃውሳ እንግዲህ እስላም የተባለው ሃይማኖት ወይም እስልምና ስፕሬድ የሆነው ከየት ነው? ከካነም ቦርኑ ነው። the administrative system of the Hausa city state was also provided by the Kanem bornu. ኦኬ ግዛቱንም ስናይ የግዛት መሰረቱ ወይም የአስተዳደር ስርዓቱም የመጣው ከየት ነው? ከካነም ቦርኑ ነው። ስለዚህ ካነም ቦርኑ የምትተዳደርበት የአስተዳደር ሲስተም ለሃውሳ ሲቲ ስቴት ጭምር ነው ማለት ነው። some of the city state had particular specialization. Zazua was a major supplier of slave, while Kano was a famous in craft technology. ተመልከቱ እንግዲህ እነዚህ 7 ሲቲ ስቴቶች አሉ። እያንዳንዱ ስቴቶች የራሳቸው የሆነ ስራ አላቸው። ዛዙዋ የሚባለው ሲቲ ስቴት ስሌቭ ሰፕላየር ነው ወይም ባሪያ የሚያቀርብ ማለት ነው። ካኖ የሚባለው ደግሞ በክራፍት ቴክኖሎጂ ወይም በእደ ጥበብ ቴክኖሎጂ የሚታወቅ ሲቲ ስቴት ነው ማለት ነው። its people were skilled in weaving clothes. its people ሲል እነማንን ነው? የካኖ ፒፕል ማለት ነው። ስለዚህ ልብስ በመስራት ወይም በሽመና እጅግ በጣም ታዋቂ ናቸው ማለት ነው። they also developed cloth dyeing skill and leather work. በምን የሚታወቃሉ? በሌዘር ወርክ ወይም ቆዳና ሌጦን በመስራት ለምሳሌ ከቆዳ ልብሶችን በመስራት ታዋቂዎች ናቸው። Moroccan leather sold to Europe was first made by Kano craftsmen. አሁን እንግዲህ ሞሮኮች ለዩሮፕ
የቆዳ ምርት ወይም ከቆዳ የተሰራ ልብስ ይሸጡ ነበር ለአውሮፓውያን ማለት ነው። ይህም የተሰራው በማን ነው? በካኖ ክራፍት ሜኖች ነው ወይም በካኖ የእደ ጥበብ ባለሙያዎች ነው ማለት ነው። ኦኬ እዚህ ጋር ጥያቄዎች አሉን። አሁንም ጥያቄ እየሰራን ነው የምናልፈው። the Hausa city state emerged in the territory of present day Nigeria, Mauritania, Ghana, Mali. Nigeria will be our answer. One of the following was not the Hausa city state. Katsina, Kabi, Nani, Zamfara. Nani is not the Hausa city state or the part of Hausa city state. ስለዚህ ሲ መልሳችን ነው። በመጨረሻም which Hausa state was a major supplier of slave? Kano, Kasina, Zanzan and ጋቢር ይላል። መልሳችን ሲ ነው። ካኖ ደግሞ በክራፍት ሜን ነው የሚታወቁት ማለት ነው። ስለዚህ ሀውሳ ሲቲ ስቴትን በዚህ እንጨርሳለን ማለት ነው። ቀጣይ የት እንገባለን? ኮንጎ እስካሁን እንግዲህ ያየናቸው ኦልሞስት ወደ 8-9 አካባቢ ይደርሳሉ። ሙስሊም ስቴቶች ናቸው ሙሉ እስካሁን ድረስ ማለት ነው። እስልምና በኃይለኛው የተስፋፋባቸው አኒሸንት ስቴቶች ወይም ፕሪ ኮሎናይዝድ አፍሪካን ስቴቶች ናቸው ማለት ነው። ወደ ኮንጎ እንግባ። The kingdom of Congo was located in the lower bank of Zaire river. መነሻቸው ደግሞ የኮንጎ ስርወ መንግስት መነሻው ማን ነው? ዛይር ሪቨር ነው ወይም የዛይር ወንዝ ነው። It was founded in the late 14th century by the Bantu people is called Bakongo ይባላሉ። ባኮንጎ እንግዲህ በ14ኛው መቶ ክፍለ ዘመን ኮንጎ ኪንግደምን የመሰረቱት ናቸው። ኦኬ በ14ኛው መቶ ክፍለ ዘመን መጨረሻ አካባቢ ኮንጎ የተባለውን ኪንግደም የመሰረቱት የባንቱ ህዝቦች ምን ይባላሉ? ባኮንጎ ይባላሉ። ባኮንጎ ባንቱ ፒፕል። ስለዚህ ባንቱ ፒፕል የሚለው መያዝ አለባችሁ። ባንቱ ፒፕል ከባንቱ ፒፕል ውስጥ ደግሞ ባኮንጎ መስራቶች ናቸው ማለት ነው። Their king was called Mwene ኮንጎ ይባላል። መሪያቸው ደግሞ ማን ነው የሚባለው? ማኒ ኮንጎ። አሁን ህዝቦቹ ባኮንጎ፣ መሪያቸው ደግሞ ማኒ ኮንጎ። The people were hunters and warriors. They were also clever smiths. እንግዲህ ተመልከቱ ህዝቦቹ ወይም እዛ አካባቢ የሚኖሩ ህዝቦች እነማን ማለት ነው? ባኮንጎዎች ማለት ነው። ባኮንጎዎች አዳኝ ናቸው እንዲሁም ጦረኛ ናቸው። ከዛ በተጨማሪ በጣም ጎበዝ የሚባሉ ስሚዝ ናቸው። ስሚዝ ማለት ይሄ ወርቅ ምናምን የሚያቀልጡ ሰዎች ማለት ነው። ስለዚህ በዛ ስራ ወይም ጌጣጌጥ የሚሰሩ ሰዎች ማለት ነው። በዛ ስራ የታወቁ ናቸው ማለት ነው። Apart from agriculture, trade played an important role in the economy of the kingdom. ለኮንጎ ኪንግደም እንግዲህ መሰረት አግሪካልቸር እና ትሬድ ነው። The major items of trade were iron tools, pottery, sea salts, malts and basket work. እንግዲህ የተለያዩ የብረታ ብረት ስራዎች አሉ፣ የሸክላ ስራዎች አሉ፣ ጫው ያቀርባሉ፣ ባስኬት ለምሳሌ ቅርጫት ምናምን እነሱ ነገሮች የትሬድ መሰረቶች ናቸው ወይም ንግድ የሚሰሩባቸው ትሬድ አይተሞች ናቸው ማለት ነው። Then Portuguese explorer reached to Congo in 1482. እንግዲህ ፖርቹጌስ ወይም ፖርቹጋል ስፔን ምናምን በዋናነት የሚታወቁት በኤክስፕሎሬሽን ነው ወይም በአሰሳ ማለት ነው። ስለዚህ የፖርቹጋል አሳሽ ለመጀመሪያ ጊዜ ኮንጎ ላይ የደረሰው በ1482 ነው። They sent a missionary to the kingdom in 1491. They also sent mason, carpenter and other artisans. እንግዲህ ምን ላኩ ይላል? ሚሽነሪ ማለት የሃይማኖት ሚሽነሪ ነው። ያ ማለት ምን ማለት ነው? ስፔሻሊ ካቶሊክ ሚሽነሪ የሚባሉ አሉ። የካቶሊክ ሚሽነሪ እና የፕሮቴስታንት ሚሽነሪዎች አሉ። በዋናነት የካቶሊዝም እንዲስፋፋና የፕሮቴስታንት እምነት እንዲስፋፋ የሚያደርጉ ሚሽነሪዎች ወይም ተላላኪዎች ነበሩ ማለት ነው። ስለዚህ ፖርቹጋሎች ሚሽነሪ በ1491 ወደ ኮንጎ ላኩ። ከዛ በተጨማሪም ማሶን ማለት ግንበኛ ማለት ነው። ካርፔንተር አለ፣ አናጺ አለ፣ እንዲሁም ሌሎች አርቲዥያንስ ወይም ባለሙያዎችን ወደ ኮንጎ ላኩ ማለት ነው። በ15ኛው መቶ ክፍለ ዘመን ወይም በ1491 እና በዛ አካባቢ ማለት ነው። ማኒ ኮንጎ ማለት ነው
the king of Congo ማለት ነው። the Mwene Congo together with his family was converted into Catholicism ለምን ተቀየረ? because Portuguese sent a missionary to the kingdom ካቶሊክ ሚሽነሪዎች በ1491 ወደ ኮንጎ ስለመጡ ማኒ ኮንጎ መሪውና ቤተሰቦቹ ወደ ካቶሊዝም ወይም ወደ ካቶሊክ እምነት ተቀየሩ ማለት ነው። and the capital of Congo was known as ሚምባንዛ ይባላል። ሚባንዛ was rebuilt in stone በምንድን የተሰራው? በድንጋይ የተሰራ ነው ማለት ነው። ካፒታሏ የኮንጎ ካፒታል ሚባንዛ at first relation between the Portuguese and Congo was good. But beginning from the 16th century, the Portuguese enslaved the Congolese people. ተመልከቱ መጀመሪያ በፖርቹጋል እና በኮንጎ መካከል ያለው ሪሌሽን ጥሩ ነበር ይላል። ከዛም በ16ኛው መቶ ክፍለ ዘመን ግን ፖርቹጋሎች ኮንጎዎችን ስሌቭ ማድረግ ፈለጉ ወይም ባሪያ ማድረግ ፈለጉ ማለት ነው። The slave trade weakened the Congo and the kingdom was breaking apart. Finally, the Congo kingdom entered into war with the Portuguese colonizer who finally defeated the kingdom. ተመልከቱ ምንድነው የሆነው መሰላችሁ? ፖርቹጋሎች ለመጀመሪያ ጊዜ በ1491 አሳሹ መጀመሪያ በ1482 አሰሰ ኮንጎ ካዘዘ በኋላ ከ10 ዓመት በኋላ ሚሽነሪ ላከባቸው የሃይማኖት ሰባኪ። ከዛም ግንበኞችን አናጺዎችና ሌሎች የጥበብ ሰዎችን ወደ ኮንጎ እንዲገቡ ተደረገ። ከዛ ካቶሊዝም እምነት እንዲከተሉ አደረጉ። ኦኬ ካደረጉ በኋላ በፖርቹጋልና በኮንጎ መካከል ጥሩ የሆነ ግንኙነት ተፈጠረ። ግን ፋይናሊ ከተላመዱ በኋላ ኮንጎዎች በማን መገዛት ጀመሩ? በፖርቹጋል ወይም ፖርቹጋል ኮንጎዎችን እንደ ባሪያ መቁጠር ጀመሩ ማለት ነው። ከዛ በኋላ የባሪያ ንግድ ኮንጎ ውስጥ የኮንጎን ንግድ አዳከመው ማለት ነው። ወይም ባጭሩ ኮንጎን እያዳከማት መጣ ወይም ኪንግደሙን እያዳከመው መጣ ማለት ነው። ኦኬ ከዛ በኋላ ምንድነው የሚለው? ፋይናሊ the Congo kingdom entered to war with Portuguese ቀጥታ ጦርነት ነው የጀመሩት ኮንጎና ፖርቹጋሎች ማለት ነው። who finally defeated the kingdom መጨረሻ ላይ ፖርቹጋሎች አሸነፉ ማለት ነው። by 1710 the kingdom of Congo collapsed and broke up into several small provinces እዚህ ጋር ምን ሆነ እንግዲህ በ1710 አካባቢ የኮንጎ መንግስት ኮላፕስ አደረገ። ለተለያዩ ፕሮቪንሶች ወይም ግዛቶች ወይም ትንንሽ መንግስታት ተከፋፈለ ማለት ነው። በዛ ምክንያት ኮንጎ እዚህ ጋር አበቃ ማለት ነው። ጥያቄዎችን እንጠይቅ። ባኮንጎ people were not traders, craftsmen, hunters, farmers እንግዲህ ባኮንጎች ምን አይደሉም እያለን ነው። እላይ የተናለ ለምሳሌ ባኮንጎች ምን እንደሆኑ እዚህ ጋር የዘረዘርነው ነገር አለ። people are hunters and warriors, they also a clever smith ብለናል። ስለዚህ ከነዚህ ውጭ የሆነ የትኛው ነው? ትሬደር፣ ክራፍትሜን፣ ሃንተር፣ ፋርመር። ሃንተሮች ናቸው። ፋርመር ግን የሚል አለ? ፋርመር የሚል የለም እዚህ ጋር። ስሚዘር በሚለው ክራፍትሜን ማለት እንችላለን። ክራፍትሜን። ስለዚህ መልሳችን ፋርመር የሚል ይሆናል ማለት ነው። which European country reaches first to Congo ለመጀመሪያ ጊዜ ወደ ኮንጎ የደረሰው የአውሮፓ ሀገር የትኛው ነው? ፖርቹጋል ነው? ስፔን ነው? ቤልጂየም ነው? ጀርመኒ ነው? Portugal is the answer, or A will be the correct answer. Next Zimbabwe ላይ ደርሰናል guys. The founder of the great Zimbabwe was the Bantu people is called Shona, who began their rule about 1000 AD. እንግዲህ ባንቱ ፒፕል አሁን እዚህ ጋር ተመልከቱ። እዚህ ባንቱ ፒፕል አይተናል አይደል? ባንቱ ፒፕል ኮንጎን የመሰረቷት የባንቱ ፒፕል ክፍል የሆኑት ባኮንጎዎች ናቸው ይላል። ባኮንጎዎች። እዚህ ጋርም ታላቋ ዚምባብዌን የመሰረቷት የባንቱ ፒፕል የሆኑት የሾና ህዝቦች ናቸው። የሾና ህዝቦች የቅድሙ ባኮንጎዎች ናቸው። እዚህ ደግሞ ሾና፣ ግን ሁለቱም ባንቱ ፒፕል ናቸው። they built a great Zimbabwe. ዚምባብዌ ባይዘው ታላቋ ዚምባብዌ ተብላ የምትታወቀው። stone houses and wells were built in the 13th and 14th century in the great Zimbabwe. እንግዲህ ታላቋ ዚምባብዌ የእንቁላል ቅርጽ ያለው
ከድንጋይ የተሰራ ቤት እንደማለት ነው። ዚምባብዌ ስንል ከድንጋይ የተሰራ የእንቁላል ቅርጽ ያለው ቤት እንደማለት ነው። በዋናነት በድንጋይ የተለያዩ ቤቶችን ወይም ግንባታዎችን በመስራት ነው የሚታወቁት። ኦኬ ሶ ዚምባብዌ ትልቅ ደረጃ የደረሰችበት ወይም የተመሰረተችበት ማለት እንችላለን በ13ኛው እና በ14ኛው መቶ ክፍለ ዘመን አካባቢ ነው ማለት ነው። Great Zimbabwe was known for its gold mine. It maintained trade relations with the port of East Africa, such as Sofala and Kiliwa, who benefited from the gold of Great Zimbabwe. ታላቋ ዚምባብዌ በወርቅ ምርቷ ትታወቃለች ወይም ከፍተኛ የሆነ የወርቅ ክምችት አላት። ይህን የወርቅ ክምችት ይዛ ከኢስት አፍሪካ ወይም ከምስራቅ አፍሪካ ወደብ አካባቢ ካሉ ቦታዎች ጋር የንግድ ልውውጥ ታደርጋለች ማለት ነው። ለምሳሌ ከነ ሶፋላ እና ኪሊዋ ከተባሉ ቦታዎች ጋር የንግድ ልውውጥ ታደርግ ነበረ። እነዚህ ቦታዎች ደግሞ ሶፋላ እና ኪሊዋ የተባሉ ቦታዎች ከታላቋ ዚምባብዌ የወርቅ ምርት ተጠቃሚ ነበሩ ማለት ነው በንግድ በኩል። So Great Zimbabwe had been abundant since 1450 AD because the grazing resource, timber and salt had been used up completely in the region. እንግዲህ እስከ መቼ ነው የቆየችው ታላቋ ዚምባብዌ? እስከ 1450 አካባቢ ቆየች ማለት ነው። So it was finally succeeded by a state that came to known as mutapa. በማን ተተካ ማለት ነው? እንግዲህ በሙተፓ ስቴት ተተካ ማለት ነው ታላቋ ዚምባብዌ። በመቼ? በ1450። ለምንድን ነው በሙተፓ የተተካቸው ካል grazing resource ያ ማለት የግጦሽ ሀብት ስፔሻሊ ለከብቶች የሚያግጡት ነገር ስላጡ፣ ቲምበር ሳልት የሚባለው ነገር ኮምፕሌትሊ ተጠቅመው ስለጨረሱት ወይም used up ስለሆነ ኮምፕሌትሊ ወደ ማን ሽፍት አደረገ ወይም በማን ሰክሲድ ሆነ በማን ተተካ? ሙተፓ በሚባለው ስቴት ተተካ ማለት ነው። ስለዚህ ኔክስት ማን እናያለን? ሙተፓን እናያለን ማለት ነው። ሙተፓ was founded at the end of the 15th century by ሙቶታ በሙቶታ ነው እንግዲህ በ15ኛው መቶ ክፍለ ዘመን መጨረሻ አካባቢ የተመሰረተው ማለት ነው። ያ ማለት በ1450 አካባቢ ዚምባብዌ ግሬት ዚምባብዌ ዲክላይን ያደረገችበት ነው ማለት ይቻላል። ምክንያቱም ወዴት ሰክሲድ ስለሆነ በማን ስለተተካ? በሙተፓ ስለተተካ ማለት ነው። ሶ መስራቹ ማን ነው? ሙቶታ ነው። ሙቶታ who was a member of the Rozwe clan of the Shona people. ሾና ፒፕል ደግሞ ክላኖች አሉ። ሮዝዊ የሚባለው አንዱ ክላን ነው። ከዛ መካከል ነው የተገኘው ሙቶታ። ሙተፓ was a title given to the Rozwe king. ለሮዝዊ ኪንግ የሚሰጥ ማዕረግ ምን ይባላል? ሙተፓ። ዜን ስቴቱ ምን ተባለ? ሙተፓ ተባለ። ሙተፓ ማለት ምን ማለት ነው? ማስተር ፒላገር እንደማለት ነው። ማስተር ፒላገር። ሙቶታ ሰን ኤንድ ሰክሰሰር ሙቶፒ። አይ ሙቶፒ የሚባለው ደግሞ የሙቶታ ተከታይና ልጅ ነው። expand the territory into the northern direction. His headquarters also moved northernward. ስለዚህ ቦታውንም ወደ ሰሜን ቀየረ ማለት ነው። ስለዚህ እዚህ ላይ ሙቶታ መስራቹ ነው። ልጁ ደግሞ ሙቶፒ እንደሚባል ማወቅ ያስፈልጋል። ሙተፓ control the Mazwe region which was a valuable resource of alluvial gold. እንግዲህ እዛ አካባቢ ላይ አሁን የምናየው ግሬት ዚምባብዌ አካባቢ ላይ ከፍተኛ የሆነ የወርቅ ክምችት አለ ብለናል። ለምሳሌ ግሬት ዚምባብዌ ከምስራቅ አፍሪካ አካባቢ ካሉ ስቴቶች ጋራ ትሬድ ሪሌሽን ታካሄድ ነበረ። ሶ በሙተፓም ተተክቶ እዛ አካባቢ ላይ ከፍተኛ የሆነ የወርቅ ክምችት ስለነበረ ሞዝዊ ሪጅንን ሙሉ በሙሉ ኮንትሮል አድርገውታል ይለናል። So Mutapa dominated the long distance trade which led us to the Indian Ocean coast. ሙተፓ እንግዲህ የረጅም የርቀት ንግዱን ኮንትሮል አድርጎት እንደነበረና ሊድም ሲያደርጉት እንደነበረ ወይም ሲመሩት እንደነበረ ይነግረናል። ስለዚህ ትሬድ ለሙተፓ እጅግ በጣም ትልቅ ነገር ነው ማለት ነው፣ ወይም ለእድገቷ መሰረት ነበር ማለት ነው። ዚህን መጨረሻ እንግዲህ ፖርቹጋል ወደዛ አካባቢ መታለች። አሁን ፖርቹጋል came to the region in the early 16th century. They maintained trade contact with ሙተፓ። እንግዲህ ፖርቹጋሎች በ16ኛው መቶ ክፍለ ዘመን መጀመሪያ አካባቢ ላይ ወደ ማን መጡ? ወደ ሙተፓ መጡ።
ከዛም ትሬድ ሪሌሽን ወይም ትሬድ ኮንታክት ወይም የንግድ ልውውጥ ያካሂዱ ነበረ ማለት ነው ከሙነ ሙታፓ ጋር። እነማን? ፖርቹጋሎች። But later on the Portuguese conquered ሙነ ሙታፓ in the late 16th century። እንግዲህ በንግድ በኩል ብለው ከገቡ በኋላ ሙሉ በሙሉ ሙነ ሙታፓን ኮንካይር አደረጉ ወይም ወረሩ ማለት ነው። ስለዚህ ሙነ ሙታፓ እዚህ ጋር ስቶፕ ታደርጋለች ያልቃል ማለት ነው። እዚህ ጋር ጥያቄ explain the origin of ሙነ ሙታፓ ስቴት ይላል። ሙነ ሙታፓ በማን ነው የተተካው? ማለቴ ከማን ነው መጥቶ የተተካው? ከግሬት ዚምባብዌ ነው። ከግሬት ዚምባብዌ። ግሬት ዚምባብዌን እንግዲህ ሾና ፒፕል ናቸው የመሰረቱት። የሾና ፒፕል የሆነ አንድ ክላን ሮዝዊ የሚባል ክላን ሙነ ሙታፓን መስርቷል ማለት ነው። who were ሙቶታ and ሙቶፔ። ሙቶታ ማለት ሙነ ሙታፓን የመሰረተ ኪንግ ወይም መሪ ሲሆን ሊደር ሲሆን፣ ሙቶፔ ደግሞ የሙቶታ ሰን ኤንድ ሰክሰሰር ነው። ሙነ ሙታፓ ትልቅ ደረጃ ላይ እንዲደርስ ያደረገ መሪ ነበር ማለት ነው። ቀጥለን የምናገኘው ደግሞ ማን ነው? ኮይ ኮይን ነው። ኮይ ኮይ ኦሪጂናሊ the ኮይ ኮይ were hunter። ኮይ ኮይዎች ምንድን ነበሩ? አዳኝ ነበሩ። Since 100 AD, however, they made a change from hunting way of life to that of sheep and cattle breeding። እንግዲህ ከአደን በ1000 ዓመተ ምህረት ማለት ነው። ከአደን ወደ ምን ተቀየሩ? ሽፕና ካትልን ወደ ማዳቀል ወይም ባጭሩ ማርባት ማለት ነው። በግና ከብት አርቢ ሆኑ ማለት ነው። ከምን? ከሃንተር ወይም ከአደን ህይወት ወደ ምን ተሸጋገሩ? ወደ እንስሳት እርባታነት ተሸጋገሩ ማለት ነው። Beginning from 1300 AD, the Khoi Khoi expanded from the present day Botswana and they were well established in the northern Africa by the 15th century. በ15ኛው መቶ ክፍለ ዘመን እንግዲህ ፕሬዘንት ዴይ ቦትስዋና የምትባለው ቦታ አካባቢ ላይ ነው የተመሰረቱት። ከዛ ወደ ሳውዝ አፍሪካ ኤክስፓንድ እያደረጉ እየተስፋፉ እንደመጡ ይነግረናል ማለት ነው። After the Dutch settled landed in the South Africa in the mid 17th century, the Khoi Khoi were driven out of their lands to the Kalahari Desert. Then the Europeans called them Hautnats ይሏቸዋል። Hautnants እንግዲህ ዱዊች የሚባሉት ሞስት ኦፍ ዘ ታይም ዱዊች ጀርመኖች ናቸው። ዱዊች ወደ የት መጡ? ወደ ሳውዝ አፍሪካ ሲመጡ ያ ማለት በ17ኛው መቶ ክፍለ ዘመን አጋማሽ ማለት ነው። ቆይቆዮችን ቦታቸውን ለቀው ወደ ካላሪ ደዘርት እንዲሄዱ አደረጓቸው ማለት ነው። ስለዚህ ዩሮፒያኖች ቆይቆዮችን ምን ይሏቸዋል? ወይም እነዚህ ህዝቦችን ሆቴንቶስ ይሏቸዋል። ሆቴንቶስ ኦኬ። ስለዚህ ኮይ ኮይ እጅግ በጣም አጭር ነው። በዚህ ወይ ትይዛላችሁ ማለት ነው። ጤን መጨረሻ ላይ የምናገኘው ስቴት ሳን ነው። the sun. Before they were driven out of their land by European settlers, the sun lived in the part of the present day Angola and Namibia. ተመልከቱ እንግዲህ before they were driven out በዩሮፒያኖች ከመባረራቸው በፊት ሳኖች የት ላይ ይኖሩ ነበረ? አንጎላ እና ናሚቢያ አካባቢ ይኖሩ ነበረ። ፕሬዘንት ዴይ አንጎላ እና ናሚቢያ የሚባለው ቦታ ላይ ይኖሩ የነበሩ ግዛቶች ናቸው ሳን የሚባሉት። ዩሮፒያንስ ኮልድ ደም ቡሽሜን ይሏቸዋል። ሆቴንቶ የሚሏቸው እነማን ነው? ኮይ ኮይን ነው። ሳንን ደግሞ ቡሽሜን ይሏቸዋል። ዘ ሳን ሊቭድ ባይ ሃንቲንግ ኤንድ ጋዘሪንግ። በምንድን ነው የሚኖሩት? ባደን ነው። ባደንና ፍራፍሬ በመልቀም ማለት ነው። ሜን ሃንተድ አኒማልስ ዊዝ ቦውስ ኤንድ ፖይዘን ታፕድ አሮ። እንግዲህ አሮ ማለት ቀስት ነው። በዛ ቀስቱ ላይ የሆነ መርዝ ነገር በማድረግ ይወጋሉ። ከዛ ይገሉና ያድኑና ይመገባሉ ማለት ነው። ሃንቲንግ ዋይ ኦፍ ላይፍ ይኖሩ ስለነበረ፣ ጋዘሪንግ ደግሞ ፍራፍሬን ከጫካ በመልቀም ነበር የሚተዳደሩት እነዚህ ሳን የሚባሉ ህዝቦች ማለት ነው። The sun were pushed by the Dutch farmer to the Kalahari Desert like that of Khoi Khoi. ልክ እንደ ኮይ ኮይዎች አሁንም እነዚህ ዱች ፋርመሮች ወደ ካላሪ ደዘርት አባረሯቸው ማለት ነው ሳኖችን። where they still lived as a hunter። እንግዲህ እስካሁን ድረስ ሃንተር ሆነው ይኖራሉ ማለት ነው ቡሽሜኖች በዛ አካባቢ። The sun have a yellowish brown skin and tight collected brown hair. They speak ኮይጂያን ላንጉጅ። የሚጠቀሙት የማን ቋንቋ ነው? የኮይ ኮይ ላንጉጅ ነው የሚጠቀሙት ማለት ነው እነዚህ ሳን የሚባሉት። which are characterized by clicking sound። clicking sound ማለት የሆነ ትርጉም ያለው ቋንቋ ሳይሆን የሚጠቀሙ የሆነ ላ ቡ ቡ ኦ ኦ ምናምን ነገር
ክሊር የሆነ ቋንቋ አይደለም የሚጠቀሙት ማለት ነው። የሚጠቀሙት ቋንቋ የኮዥያን ላንጉጅ ነበረ ይለናል ማለት ነው። ስለዚህ ሳን እዚህ ጋር ያበቃል ማለት ነው። ኦኬ ጥያቄዎችን እንሰራለን። Since 100 AD, the Khoi Khoi mainly practice hunting and gathering, cattle breeding, farming, then fishing ይለናል። ኦኬ በ1000 ዓመተ ምህረት ኮይኮዎች ምን ነበር የሚያደርጉት? ወደ ካትል ብሪዲንግ ነው የተሸጋገሩት። ከምን? ከሃንቲንግ ወደ ካትል እና ሺፕ ብሪዲንግ ነው የተሸጋገሩት ማለት ነው። The name Hotentos was given by the European to the people is called Khoi Khoi, Bushmen, San, Pontu ለኮይኮዎች ነው። ለኮይኮዎች ቡሽሜን ደግሞ ለሳኖች የተሰጠ ስም ነው። ዩሮፒያኖች ናቸው ወይም ዲዊችሜኖች ወይም ፋርመሮች ናቸው ኮይኮይን ሆቴንቶ ያሏቸው። ቡሽሜን ደግሞ ያሉ ማለት ነው ሳንን ቡሽሜን ያሉት ማለት ነው። መጨረሻ the San people were pushed to the Kalahari desert by peoples called Khoi Khoi people, Dutch farmer, Britain colonizer, Portuguese settler። ኮይኮዎችን ወደ በረሃ ያም ወደ ካላሪ በረሃ ያባረሯቸው እነማን ናቸው? ዱዊች ፋርመሮች ናቸው። መልሳችን ቢ ይሆናል ማለት ነው። ኦኬ ጋይስ በመጨረሻም አንድ ቶፒክ ተቀረናለች። እሱም ዘ ትራንስ አትላንቲክ ስሌቭ ትሬድ ኦሪጂን የሚል ነገር ይኖረናል ማለት ነው። ስለ ስሌቭ ትሬድ እናወራለን ማለት ነው። አሁን ደግሞ እዚህ ጋር ከተርሞች አሉን ምን የሚል ማለት ነው? ፍሪ ትሬድ፣ ሞኖፖሊስቲክ፣ ኒው ወርልድ፣ ፓይራሲ፣ ፕላንቴሽን፣ ሬድ ኢንዲያንስ የሚባሉ ተርሞች አሉን። ስለዚህ እነዚህ ተርሞች በዚህ ፓራግራፍ ውስጥ ያሉ ናቸው። አብረን እየተረዳናቸው እናልፋለን ማለት ነው። The discovery of America in 1492 leads the background for the beginning of Atlantic slave trade. የመጀመሪያ እንግዲህ በ1492 አሜሪካ ዲስከቨር ተደረገች ወይም ተገኘች ማለት ነው። ዩሮፒያንስ ከዛ በኋላ በ1492 የአሜሪካ መገኘት ስሌቭ ትሬድ ወይም ስፔሻሊ አትላንቲክ ስሌቭ ትሬድ የሚባለው ነገር እንዲጀመር አድርጓል ማለት ነው። ዩሮፒያንስ established a large plantation and main fields in the new world. new world የሚባለው ማን ነው? አሜሪካ ነው። አዲሱ ሀገር ማለት ነው ወይም አዲስ ዓለም እንደማለት ነው። then they needed labor to work on the plantation and gold mine. ባጭሩ አሜሪካ ላይ እንግዲህ ፕላንቴሽን ወይም ባጭሩ ግብርና እንደማለት ነው። ፕላንቴሽን ወይም አትክልት ምናምን መትከል ምናምን እና የወርቅ ቁፋሮ ማለት ነው። ስለዚህ የወርቅ ቁፋሮና አትክልትና ፍራፍሬ ማልማት ምን አስፈለገ ማለት ነው? ላቦር ወይም የጉልበት ሰራተኛ አስፈለገ ማለት ነው። thus Europeans enslaved the Native American Indian whom they called red Indians. ስለዚህ አውሮፓውያኖች ምን አደረጉ? እዛው አካባቢ ያገኟቸው አሜሪካኖች እንግዲህ ሬድ ኢንዲያንስ ይባላሉ። እነሱን ኢንስሌቭ ማድረግ ጀመሩ ማለት ነው። እነሱን እንደ ባሪያ አድርገው ማሰራት ጀመሩ ማለት ነው። but most of the American Indians died from European diseases. okay died from European diseases and harsh treatment. እንግዲህ ምን ሆነ መሰላችሁ? እነዚህ ኢንዲያኖች በአውሮፓውያን ዲዚዝ ወይም አውሮፓውያን ይዘውት በመጡት በሽታ አማካኝነት መሞት ጀመሩ። እንዲሁም መጥፎ ነገር እየገጠማቸው መጣ። the Portuguese and Spaniards began transporting a white slave from Europe. ስለዚህ እነዚህ ቀይ ባሪያዎች ወይም ኢንዲያኖች በበሽታ ሲሞቱባቸው ምንድነው ያደረጉት? ነጭ ባሪያ ከአውሮፓ ማስገባት ጀመሩ ማለት ነው። however the white slaves were unable to resist the hardship. ነገር ግን እነዚህ ነጫጭ ባሪያዎች ምንም ጉልበት የላቸውም፣ ስራ መስራትም አልቻሉም። thus the Europeans began to transport the black from West Africa as a slave. ከዛ በኋላ ምን ማድረግ ጀመሩ ማለት ነው? አሜሪካ ላይ ያገኟቸውን ሰዎች ሲያረጉ በበሽታ እየሞቱባቸው ተቸገሩ። አውሮፓ ላይ ያሉ ነጭ ባሪያዎችን ሲጠቀሙ ደግሞ አቅም የላቸውም፣ መስራት አልቻሉም። ምን አደረጉ በኋላ? ከዌስት አፍሪካ ወይም ከምዕራብ አፍሪካ ስሌቭ ትራንስፖርት ማድረግ ጀመሩ ማለት ነው። ስለዚህ የባሪያ ንግድ ተጀመረ ማለት ነው። essential features of the slave trade. slave trade ላይ ያሉ ዋና ዋና ፊቸሮች ወይም መገለጫዎች ምን ይመስሉ ነበር? Atlantic slave trade passed through 3 different phases. 3 ፌዞች አሉት። የመጀመሪያው the first phase was known as the piratic slave trade. It began in the 15th century
and continued up to 1580s እንግዲህ የመጀመሪያው ፓይራቲክ ስሌቭ ትሬድ ይባላል። የጀመረው በ15ኛው መቶ ክፍለ ዘመን ሲሆን እስከ 1580ዎቹ ድረስ ቀጥሏል። In this phase, the traders were individual merchants, adventurers, navigators or common sea robbers. ነጋዴዎች ባሪያ የሚነግዱት ምን ነበሩ? በዚህ ፌዝ ላይ ኢንዲቪጁዋል መርቻንት ነጋዴዎች ነበሩ፣ ተራ ነጋዴዎች ማለት ነው። ከዛ በተጨማሪ ናቪጌተር ወይም ማሳሾች ነበሩ፣ የባህር ላይ ዘራፊዎች ምናምን ነበሩ። እነዚህ ነበሩ በመጀመሪያው ፌዝ ወይም ፓይራቲክ ስሌቭ ትሬድ ላይ ይሳተፉ የነበሩ። ሶ ፓይራቲክ ስሌቭ ትሬድ የመጀመሪያው ፊቸር እንደሆነ እንይዛለን። ሁለተኛ በፓይራቲክ ስሌቭ ትሬድ የሚሳተፉት እነማን ነበሩ? ኢንዲቪጁዋል መርቻንቶች፣ አድቬንቸሮች፣ ናቪጌተር እና ኮመን ሲ ሮበር እንደሆኑ እንይዛለን። ሰከንድ ፌዝ አለፈ። The second phase was known as the monopolistic slave trade. Look, monopolistic slave trade ይባላሉ። ሁለተኛው ስቴጅ ማለት ነው። ኦኬ monopolistic slave trade እንግዲህ the second phase ነው። ሁለተኛው ፌዝ it begins in 1580 ያ ማለት ፈርስት ፌዝ ካበቃ በኋላ ማለት ነው። In this phase the trade was conducted by monopolistic slave trading companies ምን ማለት ነው? በካምፓኒ አማካኝነት ተጀመረ ማለት ነው። ልክ ድርጅት ተቋቋመ ማለት ነው። ነጋዴዎች በድርጅት መልክ ምን አሉ? ጀመሩት ማለት ነው ንግዱን። እዚህ ጋር እንግዲህ በድርጅት መልኩ ነው። ፓይራቲክ የምንለው የባህር ላይ ወንበዴዎች ነው። የባህር ላይ ወንበዴዎች የሚያካሂዱት ስራ ነው መጀመሪያው ፌዝ ላይ። ሰከንድ ላይ ግን ሞኖፖሊስቲክ ስሌቭ ትሬድ ልክ ካምፓኒ ተመስርቶ በካምፓኒ አማካኝነት የሚደረግ የባሪያ ንግድ ነው። These companies were officially supported by their government አይታችኋል። በመንግስት የሚደገፉ ናቸው። የባሪያን ንግድ የሚሰሩ ሰዎች በመንግስት ድጋፍ ያገኙ ነበር። They were also supported by armed force ኦኬ ጠንካራ ኃይልም ነበራቸው ወይም ተዋጊ ኃይልም ነበራቸው ማለት ነው። At this stage the slave hunting ground was widened. The volume of trade increased and the companies collected a huge profit. እንግዲህ ባሪያ የሚያድኑ ሰዎች እየተስፋፋ መጣ። የባሪያ ማደኑ ስራ እየተስፋፋ መጣ። ንግዱ በሰፊው ሁኔታ መካሄድ ጀመረ። እነዚህ ካምፓኒዎች በጣም ትርፋማ መሆን ጀመሩ ማለት ነው። So the second phase was also known as the triangular trade because the triangle connected three continents. ምን ተባለ እንግዲህ ሁለተኛው ፌዝ ትራያንጉላር ስሌቭ ትሬድ ተባለ ወይም ትራያንጉላር ትሬድ። ለምን? ሶስት ኮንቲኔንቶች ስለሚነካ ማለት ነው። የመጀመሪያው ዩሮፕን ነው፣ ከዛ አፍሪካን ነው፣ ከዛ አሜሪካን ነው። እንዴት ነው የሚሆነው? ከአፍሪካ ባሪያ ተይዞ ዩሮፕ ይካሄዳል፣ ከዩሮፕ ነው ወደ አሜሪካ የሚካሄደው ማለት ነው። ስለዚህ ሶስት ኮንቲኔንቶች ስለሚነካ ትራያንጉላር ነው ማለት ነው። Such goods as cotton, alcoholic drink, firearms and metal wares were taken from the West Europe to Africa. ወደ አፍሪካ ምን ተይዞ ይከዳል ማለት ነው? ወደ ከማን ነው? ከዌስት ዩሮፕ ወይም ከምዕራቡ አውሮፓ ወደ አፍሪካ ምን ይዘው ይሄዳሉ? ኮተን ይዘው ይሄዳሉ። ኮተን ጥጥ ነገር ማለት ነው። አልኮሊክ ድሪንክ ወይም አልኮል መጠጦችን፣ የጦር መሳሪያዎችን እንዲሁም ብረታ ብረት ስራዎችን ይዘው ሄዱ ነበር ማለት ነው። then those goods were exchanged for slave. እነዚህን ይዘው ሄደው ምን ለውጠው ይመጣሉ? ባሪያ ለውጠው ይመጣሉ። ለምሳሌ ጥጥ ነገር ይዘው ሄዱና አልኮል ነገር ይዘው ሄዱና ባሪያ ይዘው ይመለሳሉ ማለት ነው። ከዛ ወደ አሜሪካ ይልካሉ ማለት ነው አውሮፓውያን። then the Africa slaves were taken across the Atlantic to the America. They were sold to the plantation owner in exchange for sugar, tobacco and other products. ተመልከቱ እንግዲህ ስራውን ግልጽ ላድርግላችሁ። ዩሮፒያኖች አሉ ወደ አፍሪካ ጥጥ ይዘው ይሄዳሉ፣ የአልኮል መጠጥ ይዘው ይሄዳሉ፣ የጦር መሳሪያ ይዘው ይሄዳሉ። ይሄን ይዘው ሄደው በምን ይለውጡታል? በባሪያ። ያን ባሪያ ወዴት ይዘው ይሄዳሉ? ወደ አውሮፓ። አውሮፓ ላይ ይዘው ከሄዱ በኋላ ደግሞ ወዴት ይዘው ይሄዳሉ? ወደ አሜሪካን ይዘው ይሄዳሉ። አሜሪካ ሄደው የሚሸጡት ለማን ነው? ለፕላንቴሽን ባለቤት ወይም አትክልት ፍራፍሬ ወይም ወርቅ ለሚያመርተው ወይም የወርቅ ማዕድን ለሚቆፍረው ድርጅት ይሸጡታል ማለት ነው። በምንድን ነው የሚለውጡት? ያን እንግዲህ ያን ያክል ከረንሲ የለም ወይም ገንዘብ የለም። በሱገር ያ ማለት በስኳር፣ በቶባኮ እንዲሁም በሌሎች ፕሮዳክቶች ለውጠው ይመጣሉ ማለት ነው። ፋይናሊ those goods were taken back to Europe and sold at high price. እነዚህ እንግዲህ ቶባኮዎች፣ ሱገር እና ሌሎች ፕሮዳክቶች ወደ አውሮፓ ተመልሰው ይመጡና አውሮፓ ላይ በከፍተኛ ዋጋ ይሸጣሉ ማለት ነው። ስለዚህ ሁለተኛው ፌዝ
ትራያንጉላር ትሬድ ይባላል። ወደ ሶስተኛው ስንመጣ the third phase was known as free trade ይባላል። ነፃ ንግድ ሆነ ማለት ነው። It began in 1690s. In this phase, several individual traders joined the slave trade. እንግዲህ ነፃ ንግድ ነው። ማንኛውም ሰው እንደልቡ አቅም ያለው አቅም የሌለውን መሸጥ ይችላል፣ መነገድ ይችላል ማለት ነው። በሶስተኛው ፌዝ there was a fierce competition between the individual trader and the former companies. እንግዲህ ፎርመር ካምፓኒዎች እነማን ናቸው? ሞኖፖሊስቲክ የሚባሉት ካምፓኒዎች። በእነዚህ ካምፓኒዎች እና በኢንዲቪጁዋል ትሬደሩ ማንም ያደረሰው እንግዲህ ስሌቭ ያገኘው ሁሉ ይሸጣል። ስለዚህ ከካምፓኒው ጋር ኮምፒቲሽን ወይም ውድድር ተጀመረ ይለናል ማለት ነው። ኦኬ እሺ ጥያቄዎችን እንስራና እንለፍ። ኢኒሺያሊ the slave who worked in European plantation of the North America were white slaves from Europe, American Indians, Black Africans all worked at the same time. መጀመሪያ የሰሩ የነበሩ አሜሪካን ኢንዲያን ነበሩ። ከዛ በዩሮፒያን በሽታ ተጠቁ። ከዛ ዋይት ስሌቭ ከአውሮፓ ይዘው ሄዱ። ዋይት ስሌቮችን መስራት አልቻሉም። ከዛ ብላክ አፍሪካን ይዘው መነገድ ጀመሩ ማለት ነው። ወይም እነሱን ማሰራት ጀመሩ። መልሳችን ማን ነው? አሜሪካን ኢንዲያን ነበሩ የሚሰሩ ማለት ነው። which of the following did not takes place during the second phase of slave trade? competition between individual trader and company የሆኖ ነበር። increase in volume of trade ያ ሆኖ ነበር። increase in profit okay expansion of slave hunting ground ዲ መልሳችን ነው። expansion of slave hunting ground የሚለው መልሳችን ይሆናል ማለት ነው። then ሶሪ እዚህ ጋር መልሳችን ኤ ነው። ኮምፒቲሽን ቢትዊን ኢንዲቪጁዋል ትሬድስ ኤንድ ካምፓኒስ የሚለው ነው መልሳችን። ምክንያቱም የጠየቀን ማን ነው? ዱሪንግ ዘ ሰከንድ ፌዝ ነው የሚለን። በሰከንድ ፌዝ ላይ ያልነበረ የመጀመሪያው ነው። ይኸው እዚች ጋር እናየው። ኦኬ ዱሪንግ ዜር ዋዝ ኤ ፌርስ ኮምፒቲሽን ቢትዊን ኢንዲቪጁዋል ትሬደርስ ኤንድ ፎርመር ካምፓኒስ ይላል። በማን ጊዜ ነው? በሰርድ ፌዝ ጊዜ። ስለዚህ ኤ ላይ ያለው የሰርድ ፌዝ መገለጫ እንጂ የሰከንድ ፌዝ አይደለም። በኢንዲቪጁዋሎች እና በካምፓኒው መካከል ከፍተኛ የሆነ ውድድር የነበረው በሰርድ ፌዝ ነው፣ በሰከንድ አይደለም። በሰከንድ ግን ኢንክሪዝ ኢን ቮሊዩም ኦፍ ትሬድ ሆኗል። ኢንክሪዝ ኢን ፕሮፊት ከኤክስፓንሽን ኦፍ ስሌቭ ሃንቲንግ ግራውንድ እነዚህ ሶስቱ በሙሉ ሆነዋል። የኤ ግን ሰርድ ላይ የነበረ ነው። ሌላው ኢፌክት ነው። ኢፌክት ኦፍ ትራያንጉላር ትሬድ The triangular trade helped the West European nation to accumulate a huge amount of wealth. እንግዲህ ትራያንጉላር ትሬድ ዌስት ኢሮፒያን እንዲያድጉ ወይም ብዙ የሆነ ሀብት እንዲያፈሩ አድርጓቸዋል። The accumulated wealth leads to industrialization of Western Europe in the 9th century. እንግዲህ ያካበቱት ሀብት በምዕራብ አውሮፓውያን ላይ ያ ማለት በ19ኛው መቶ ክፍለ ዘመን ኢንዱስትሪያላይዜሽን የሚባል ወይም ኢንዱስትሪ መስፋፋት እንዲመጣ አድርጓል ማለት ነው። ውጤቱን ኢፌክቱን ስናይ The triangular trade caused great human suffering and horrors of Africa. አፍሪካን በጣም በከፍተኛ ሁኔታ ያስቀየመ ሆረር የሆነ በጣም መጥፎ ስራ ሲሰራ የነበረ የአፍሪካ ህዝብ ልክ እንደ ከብት ከከብትም በታች ሲቆጠርበት የነበረ ጊዜ ነበረ። Slaves were never treated as a human being but as a property. እንግዲህ ባሪያ እንደ ሰው ሳይሆን የሚታይ እንደ ንብረት እንደ ሀብት ነው። ይሄን ያህል ባሪያ አለኝ ብሎ ሲናገር አንድ ሰው ይሄን ያህል ከብት አለኝ፣ ይሄን ያህል በሬ፣ ይሄን ያህል ላም፣ ይሄን ያህል በግ አለኝ እንደማለት ነው። ያ ማለት ሰው ተደርገው አይቆጠሩም ነበር። They were never treated as a human being. እንደ ሰው ተደርገው አይደለም የሚቆጠሩት ወይም ሰው ናቸው ተብሎ አይታሰብም ነበር ባሪዎች በዛ ጊዜ። The triangular trade also depopulated Africans of its productive young men and women. ሌላኛው ደግሞ ጉዳት ወይም ተጽዕኖ ምንድነው? አፍሪካን የህዝብ ብዛቷን እየቀነሰ ወይም ዲፖፕሌትድ እያደረገ ነበረ። በዋናነት ያንግ ሜኖችን እና ውሜኖችን ወይም ፕሮዳክቲቭ የሆኑትን ከፍተኛ የማምረት አቅም ያላቸውን ሰዎች ነበረ ወደ አሜሪካና አውሮፓ ሲጓጓዙ የነበረ ማለት ነው። And historically recorded indicate that more than 12 million native Africans were enslaved and deported out of African continent. እንግዲህ ከአፍሪካ ከ12 ሚሊዮን በላይ ኔቲቭ አፍሪካውያን ወይም የአፍሪካ ባሪያዎች ወደ አሜሪካና ወደ አውሮፓ በባርነት ተሽጧል ማለት ነው። አስዩም 12 ሚሊዮን during that time በዛ ጊዜ እንግዲህ 12 ሚሊዮን ማለት የሁለት የሶስት ሀገር ሙሉ ህዝብ እንደማለት ነው። እንደውም ከዛ በላይ ኦኬ ይሄን ያህል ህዝብ በባርነት ተሽጦ ነበር ይለናል ማለት ነው።
ኦኬ ጋይስ እንግዲህ አጠቃላይ ፓርት 2 ይህንን ይመስል ነበረ። ማጠቃለያ መልመጃውን ደግሞ በሌላ ጊዜ መልመጃዎችን ስንሰራ የምንሰራ ይሆናል ማለት ነው። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ መልካም ሁሉ ያሰማን። መልካም ጊዜ። ባይ ባይ።